ጊዜ ሆነው? ሁለት አመት ከሶስት ወር ታደለሽ? የኔ አንድ አመት ከሆነ በኋላ መበላሸት ይጀምራል። እንዴ? እንዲፋፋልኝ የማወጣው ገንዘብ ቀላል መሰለሽ እንዴ? ባክሽ ተይ እንደኔ አታውጭ። አረ በእናትሽ ባልታደል ነው እንጂ እንደኔ ይለፋ የለም። ምን ነው ቴፑዝም አለ? ክፈችው እስኪ ሙዚቃ አድርጊልኝ ሪቼን አድርጊው። አንቺ ደግሞ ከስሌ ላይ ጥምሽ። እንኳን ዘፈኑ አፍሮ ራሱ ደስ ይላል። You are the sun, you are the rain, my love is full of. እስኪ በእናትሽ ከኋላ ያለውን አበጥሪልኝ። ሰው ሲያበጥሪልኝ ደስ ይለኛል። ሚልክ ያስሽን አበጥሪልኝ አትዩ? እንዴ እኔ አፍራለሁ። እስኪ ታይሽ አበጥሪልኝ ስለው ምን አለበት? ውይ ውይ አሳመምሽ። ቆዳዬ ውስጥ እኮ ነው የበቀለው። ምን እጨቅሽው? ታውቂያለሽ ስደንሽ እንደምታምሪ። እስኪ ደንሽ በተለይ ጸጉርሽን ለቀሹ። ብሬክ ላድርግ? አልችልበትም ግን አ ሃ ሃ ያ ማን ነው ያ የሳራ ባል ሲደንስ ደስ አይል? ሱጉረኛ ነገር ነው ባክሽ። ስላላገኘሽው ነው። ተይ በእናትሽ ይልቁን ደንሽ። በእናትሽ እንደዚህ እንዳንቺ ለማድረግ ጠዋት ማታ ብለማመድ አልቻልኩም። አርፌ ማበጠሬን ትቼ እስኪ ሚልክ ያስ ቢያይኝ ምን ይላል? እሙች እሱ ፊት እንደዚህ የተበረጋገድኩ ደንሽ አላቅም። ምን ይለኛል? ስሎ ነው ወደው ነው ምለው ስፎግረው። እኔ ምልሽ አክስትሽ ተሻላችሁ? ምን ትሆናለሽ ብለሽ ነው? ሁሉ ያማታል። ምን አለ አሁንስ ሞታ በተገላገልናት። ምን ነው አንቺ ምንም ቢሆን አክስትሽ ናችሁ። ትሁኑ ጣጣ ታበዛለች። አንቺ አርጅተሽ እንደዛ ብትባይ ተወጃለሽ? ደስ አይልም። እሷ እኮ የእናቴ ታላቅ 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 ኢማ ወደ ሰባ ይጠጋታል። እኔ ልጅ ነኝ፣ መጫወቻ ዘመኔ ነው። እሷን እያስታመምን ልናረጅ እኮ ነው። ቢሆንም ማዘን ያስፈልጋል አለ አይደል? እባክሽ ተይ አለ አይደል ብሎ ነገር ታውቂያለሽ። እኛ ህፃን እያለን ጸጉራችንን እየላጨች እሷ ሽበቷን ጸጉር ቤት ሄዳ ጉንጉን ትሰራ ነበር። ቢሆንም ሊጎዱሽ ሳይሆን እስኪ ታይሽ በእናትሽ። የወጣትን ውበት አጥፍቶ የበቃት አሮጊት ማሳመር ጥሩ ነው? የምትዩ ነገር አያምርም። ይልቁ እንደንሽ በሩ ዝጊ በእናትሽ። ማን እንደሆነ አለፈ እዘጋልሻለሁ። ግድ የለም። ውይ ምን ነው ፋዘር ነው? አትይኝም። ምን አለ በሞትኩት። ቢያይሽ መጥፎ ነው? እኔም ብዙ ጊዜ ያየኛል ግን ይስቃል። ምን ነው ቁሚና ደንሽ። ምን እንደነስኩት በእናትሽ። አሁን ያ መከረኛ ጸጉሯን እየቧጨረች ልቧ ጠፍቶ ስትዘል ነበር ይሉኛል። እስከዚህ ያስፈራሻል? እኔ መገመት አልፈልግም። ሀሜት ነገር አልወድም። የጸጉር ቅባት ስጭኝ እስኪ። ይኸውልሽ። እንዴት አማራልሽ እባክሽ። እኔስ አልታደልኩም። አንቺ ግድ ስለሌለሽ ነው እንጂ በጣም ልታሳምሪው ትችያለሽ። አባትሽ እውነት አየሁ? በቃ ውሸቴን ነው። አውሬ አየሽ መሰለሽ እንዴ? እስከዚህ ቡዳኑ አሉሽ እንዴ? ተይ በእናትሽ ትቀልጃለሽ። ድሮ እስክታ አላወረደ ባክሽ። ተይ አንቺ ደግሞ ትቀልጃለሽ። ቅባት አልበዛውም አይደለ? በጣም ግሩም ነው። ምኞትሽ ወገብሽ ጋር ለማድረስ ነው አይደል? ቢደርስልኝማ በማን እድሌ። ባለፈው ያቺ ተንኮለኛ ልጅ አስቆረጠችኝ። ውይ ነገርሽ እኮ አንቺም ሞኝ ነሽ። እኔ እውነት መሰለኝ ሌሎች ጋር ሳያው አማረኝ። እንደ እንጂ ስለማያድግላቸው ነው እኮ። በእናትሽ ስቃድጊ ሙዚቃውን ፋዘር ካሉ እንዴ ከዚህ በታች ለምን አልጋሽ ስራ አትከችም አትይኝ? ደግሞ በሩን ስለዘጋሁት አንዲት ድምፅ አትወጣም። አንቺ ደግሞ መከራከር ደስ ይልሻል። የሚነገርሽ ነገር አትሰሚም። ይህንን ጸጉር አለቃዬ እንደወደደው ብታይ አትይኝም። ሙቺ በወጣ በገባ ቁጥር ከእኔ ለይቶ ለብቻው ያየዋል። ምንም አላለሽ እስካሁን። ምን ይለኛል ደግሞ? ዝም ብሎ ያፈጣል። ታዩ ይቁጠርበት። አንድ ቀን መስሪያ ቤት አጠገብ ካለው ቡና ቤት ተቀምጠን ስናወራ አልመጣ መሰለሽ። ሆነ ብሎ ነው ደግሞ ያስጠጣል። ደስ ሲል ነግሬሽ የለም። ስለ እሱ እንዳወራሽ ለምን ትፈልጊያለሽ? አንድ ቀን አየሽው በቃ እንዲህ እንዲህ አደረገሽ ቆላሽ። ጸጉርሽ ደስ ይላል ያለሽ አንቺን። እኔን ምኔን ይወዳል? ይልቁን ተጣበሹ። ወንድ አየሽ ሁሉን አያደንቅም። ሲያደንቅሽ በሰበብ ነው። ጸጉር አየሽ ሰበብ ነው። ምኑን ተጣበስኩት ብለሽ ነው ፍሬንዴ ሆይ? ያቺ ቂጥ አለኝ የምትል በማያስፈልገው በምናምኑ እያመካኘሽ ቢሮ የምትመላለስ ፈጣጣ እያለች ጉሮዋ ፖስቸር አለኝ ምናምን። ፖስቸር የላትም እኮ ዝም ብሎ ቂጥ ብቻ ነው ያላት፣ የሆነ ፓርክ የሚያክል ቂጥ። ለምንድን ነው የኛ ሀገር ወንዶች ግን ቂጥ የሚወዱት? ግን ሳትይዘው አትቀርም እንዴ? ተያዘዋ እንዳላወቅ አድርገሽ ማስለቀቅ ነው እንጂ። እባክሽ ደስ አይልም። ለምን ነገር ውስጥ ልግባ? የሰውን ፍላጎት ማክበር ደግሞ ስልጡንነት ነው። ስራዬን እየተወኩ እሱ ላይ ሳፍጥለዋል እንዴ? ምን ትንሽ እድሜው ከኔ ሳይበዛ አይቀርም። ለምን እሱ አንቺን አላከበረችም? ሁለት ፎቅ ወርዳ ያንቺን ቢሮ አቋርጣ እሱ ጋር ስትገባ። እድሜውን ተይው፣ ጠና ያለ ሰው ነው ሁሉን የሚችልበት። የምልሽ ገንዘቡ ምኑ እንዴ? ወሰን በካርታ አልከለልንም እኮ። የሚያስፈልገኝ አይመስልም? በጣም ቀሽሞሽ። ምን ታውቂያለሽ? ምናልባት እያስቀና ሊያስጠጋሽ እንደሆናል አደለ? ባክሽ ዝም በይ። ገምተሽ ነው? የሆነ ደስ የሚል ነገር አለው። የምልሽ ያው እድሜ የገፋ ቢሆንም ስዊት ዳዲ ምናምን
እኔ አውቀልሽ የለም አንቺን የማያው አስተያየት ያለቀ አይመስልም እንዴት አወቅሽ አንድ ሮብ ሁልጊዜ ሮብ ነው የምመጣው አይደል መጥቼ አልነበረም ዶናሪ ምናምን ውስጥ መሰለኝ እኔ እንዳይሽ አድርጎ ነው በምናምን የሚያይሽ እንደነግርሽ ነው መሰል የማይገባት አጋጥመሽው ኦ እንብየው እናቴ ያቺ ብትገለኝስ ምን ብላ አንቺ ወሬዋ ደግሞ የማያምናት የለም ስሜን በሆነ ባልሆነው ከምታጠፋ ይቅርብኝ አንቺ ሳታወሪባት ምን ነው እባክሽ ሰው ምን ይለኛል ይህን ነገር አትተይው ምኑን ሰው ምን ይለኛል አዎ አለቃሽን ፈልገሽዋል አይደለም ለኔ ግን እንዲህ ያለ ሰው ምን ይለኛል የሚሉት ነገር አይገባኝም ምን ታደርጊ ነበር እሱ ስር ያሉትን ተንኮል የሰሩኝን የገላመጡኝን የሚጠሉኝን መርፌ ሰጣቸው ነበር ሙች ምን ታኛለሽ እንትና ለምሳሌ ጸጉሬን አስላጭተኝ አትቀርም ነበር እኔ አንቺን ብሆን እድሜል እንኳን መላጣ የሚያደርግ በሽታ ነበር በደም ስሯ መሰጣት ታይ በእናትሽ ምን የሚባል ነገር አለ መሰለሽ ያልጋ ላይ ይሉኝታ ያንሶላ ይሉኝታ የብርድ ልብስ ይሉኝታ የወሲብ ይሉኝታ ይሄ ምን ማለት ነው በእድሜ ጠና ያሉ ባለስልጣናት አንድ በህግ የተከለለ ጉዳይ እንዲፈጽሙ ለማድረግ በወጣት ሴቶች ትጠቀሚያለሽ እምቢ እንዳይሉ አንሶላ ተጋፈዋል እምቢ ማለት ይችላሉ ግን አያደርጉት ብርቅ ከሆነበት ነዋ ካልሆነበትስ የሚስቱ ወጣትነት ያለቀው መርጠሽ ነዋ ግን ብዙ ወንድ ላይ ይሰራል የኛ ወንድ ይሉኝታ አለበት የወሲብ ይሉኝታ እንደ ሌላኛው ይሉኝታ ነው እኔ አውቅልሽ የለ ቢሮ ለቢሮ አታሳየውም እኮ ውጭ ነው አንቺን ለመጥቀም ያደረገው አይመስልም ረቂቅ ለማድረግ ከፈለግሽ ደግሞ ቀላል ነው ከሌላ ሴት ጋር ተወዳጅቷል ያወጣል ምናምን ብለሽ ታስወሪና አንቺ በጎን ጥቅምሽን ታታምታምታም ታደርጊያለሽ ሰው ታዲያ ብዙም ከፍ ነው ይሄ ሰውዬ ወዳጁን የማይጠቅም በስልጣኑ የማይባልቅ ሰው ነው ይላል ቀላል ነው ውሸትሽን ብዙ ሰው እንዲያምን ካደረግሽ ሌላው ነገር ቀላል ነው ተንኮልሽ መቼም ምን ታደርጊዋለሽ ብድርሽን የማትመልሽው ሰው ምን ይለኛል ብለሽ ነው አይደለም ሰው ደግሞ ብድርሽን ካልመለሽ ሞኝ ነው የሚያደርግሽ ትንሽ ተንኮሉንም እንደምትችበት አሳይተሽ ዞር ማለቱ ይሻላል ከወደቅሽ ሁሉ ይረግጥሻል ጨዋ እንወዳለን የሚሉት በአፋቸው ነው በጨዋነትሽ ስጠፊ ዞር ብሎ ማየሽ የለም ትገርሚያለሽ አክስቴ ጋር ሄዳለሁ ብለሽ አልነበረም ጸጉርሽ ይበቃዋል ደግሞ ቆይ በእናትሽ ይቀረዋል ድንገት ቆንጆ የዘመድ ጓደኛ ሊጠይቅሽ ከመጣ እንዲያደንቅሽ ነው አይደል ውይ ምን አረግኩሽ ደግሞ ማንም አይመጣም ዛሬ ምናልባት ብለሽ ውይ በጣም ነገረኛ ነሽ ታውቂያለሽ ነገረኛነት አይደለም የተሰማኝን ነው ይልቁን ጋሽ የመዘግየቴን ቢያውቅ ይገለኛል 8 ሰዓት ድረሽ ነው ያለኝ ሊፕስቲኩን አቀብኝ ጸጉርሽን ታዩና ተቀበኝ አብሰሽ አትቀቢ ደግሞ ቢቀርብኝ ይሻላል አክስቴ አሟትም ቢሆን አይኗ ከንፈር ቀለም ካየ ከመስደብ አታርፍም አፋችሁን ደም የላሰችሁ ሳሽ መስላችሁ ጉድ ዘመን የማትለው ነገር የላት የማትሰለጥናት ለመሆኑ ይሄ ወዳጅ የምትዩ ከነ ቀለሙ ይስማል ወይስ ጠርጋችሁ ነው የምትሳሳሙት ለኛለች እናስ ልተው ጸጉርሽስ እሱን ሻሽ አስሬበት ሄዳለሁ አራንች ልጅ ልትሞት የደረሰች መምተኛ ለመጠየቅ ተኳኩዬ ብሄድ እውነት ነው ሰው ራሱ ይታዘበኛል አበዛሽ ሙች ይሄ ሰው ምን ይለኛል ለምትዩ ነገር አንቺ ስልኩን ነው መስል ነው ላንሳው እኔ አነሳዋለሁ ጋሽ ይሆናል ተዘገይበት ጊዜ 8 ተኩል ሆኗል ታውቂያለሽ ካክስትሽ ጋር ነው የሚደውለው እዚህ መሆንሽ ነግረሽዋል እንዴ አሁን ሶፊያ ሃሎ እንደምን አልክ ጋሽ ምን ወይኔ ምን አለ በሞትኩት ምን ነው ሶፊያ ምን ሆንሽ አክስቴ ምን ነው ሞተች እዛው መኝታ ቤት ከ96 ሰዓቶች በኋላ ሶፊ ቤትም ብሎ ጥቁር ለበሽ አይደለም ልትገጂ ታስቢ ነበር አይደለ ምን አለ በሞትኩት ወይኔ ሰው ምን ይለኛል አጥቲ ተፈልጊ ነበር አይደለ ደሞ ምን አጋደምሽ ባክስቴን እኔ ለራሴ ተናድጃለሁ ምን ሀዘን ነውና ጸጉርሽን ካልተላጨሽ ብሎ አልቆረጥሽ መሰለሽ አጥቲኝም ጅል ነሽ ምን ላድርግ ሊገሉኝ ደረሱ በእናትሽ የሚጠጣ ፈልጌ ነበር ምን ብለው ይገሉሻ ከኛ ጎረቤት ጉስተሻት መጭ ነበር የለኝም ሳንቲም ለአርባ አዋጡላት ተብሎ ሞታ እንኳን የማትለቀኝ አሮጊት የለኝም እንዳልል ሰው ምን ይለኛል ብዬ ያለችኝን ተፈለጥኩ ምን ላምጣልሽ እሰይ እኔም በቤት ስፕራይት አምጭልኝ ሌላ ሰው መሰልሽ
እንዴ በቃ ነገራቸውን አልቻልኩም ሰው ደግሞ ጸጉሬን ዝቆረጥ ለማየት አፍጥቶ ይጥብቃል ሁለተኛ መኝታ ቤት ከ96 ሰዓቶችና ከ15 ደቂቃዎች በኋላ ሶፊ ሶፊ የልቤ ወለላ ከልጄ ተጣይ እንዳያሙን ኋላ ስትስምኮ ሌላ ነህ ልጄ ግሮች እኩል ነው እንዳትደርስብን እመቤቴ ማርያም ያንቺን ጡት ሰርታለች ተጫንክኝ ተጫንክኝ ጠፋሽ ሶፊ እውነት ለመስራ ቤትሽ ማናጀር ተውሽኝ እግዜር አይወደውም ተይ እወድሃለሁ በእውነት ግን የጓደኛ አባት ነህ ትክማለኝ መደበቅ ስትፈልገኝ ጥራኝ ሁልጊዜ አለሁ ለአንተ ሳሎን ውስጥ ከ96 ሰዓታትና ከ25 ደቂቃ በኋላ እንኳን ወለድኩ አንቺ እንዴ አረ እንዳትሰማን ስፕራይቷን አድርሽላት መጣሁ ትንሽ ሳንቲም ስጣት አልቆባታል ልክ ሲቸግረኝ የሚደርስልኝ ሰው አለ የምትለው ነገር አላት አንተን ነው ትላንትና ቸግረኝ ብዬሽ አልነበረም በመነጋታው ቦይፍሬንድ ይሄን ሰጠኝ ትላለች በሂጂ በኋላ ነገር እንዳታገናኝ አይቀርም ጅል ናት አይ እንዲያት በያት ወዳጄ እኮ ናት ግዴለም የትም አትሄድብም እምቢ ብትልህ እንዳላወቀ ሆኜ አስወራባታለሁ የኛ ሀገር ባዮሎጂካል ዌፐን ነው ወሬ ምን ብታስቢ ነው አባቴን የምታወጩ ይሄም ይወራ ነው ምናምን ተብሎ ይወራል ምን ተብሎ ይወራል ካልኳት ከፈለክ ታገባሃለች ፋዘር ሙት በሂጂ ቀልጠፌ የምጠላው መጠጥ ስፕራይት ነው አንቧ በስኳር እዚህ እንደርባያት ከቻልሽ ከዚያስ ሰው እናስደውላለን ላንቺ እንድትሄጂ ወደ ጎረቤት ምክንያት እንፈጥራለን ደስ ይለኛል ምን ትገዛልኛል ያ የተባባል ነው ሁለተኛው መኝታ ቤት እንደገና ከ97 ሰዓቶችና ከ30 ደቂቃዎች በኋላ ታዲያ ሶፊ ቆዳ እኮ ለስላሳ ነው ከልጅህ ጓደኛ ጋር መተኛት እንዴት ነው እወድሻለሁ ፍቅር እድሜ የለውም ቦርሳሽ ውስጥ ያስቀመጥኩልሽን አታውቂም ልጅህ ታውቃለች በፍጹም አልገባትም ወይ እግዚአብሔር ብታውቅስ ልታውቅ አትችልም ደብረ ዘይት እኮ ሩቅ አይደለም አንዳንዴ ያንቀለቅላታል አይደል እንዴት ምን ነው ደነገጥሽ በሚስጥር ነው የምናደርግ ሰው ቢሰማ ምን ይለናል ጸጉርሽ እንደዚህ እስካማረ ፍቅሬ ላንቺ ሁልጊዜ ምርቱ ነው ጸጉሬ ተላጭቻም እንዴት ለሽ እንዳለ ለስላሴውን ንግስት እኮ ነሽ ገና ያየሁሽ ለት ልቤ ጠፋ ከኋላሽ ነው ያየሁት ከኋላሽ ነው ያየሁሽ የቂጥና የጸጉር ነገር ሌላ ነሽ በል ሰው እንዳይሰማ እንዴት ትችይበታለሽ አትሳሳችም ማለቴ ከሰው ጋር ስንሆን አንቱ ብቻዬን ስሆን አንተ ትገርሚያለሽ ፋስት ነኛ አንተስ ከሰው ጋር ስሆን አባት ከኔ ጋር ስትሆን ላቨር ምናምን ትሆን የለ ሁላችንም አክተሮች ነን አውቃለሁ ከሚስትህና ከኔ ማንን ትወዳለህ የሞተ ሰው አናንሳሽ አይ እንግዲህ ከፈለግ እውነቱን ንገረኝ ሶፊ ሙታንና ያልሞቱ አይወዳደሩም ስለዚህ ሰው እንዳይሰማሽ ደስ ይላል መብለጥ ማንንም ሴት ሙታንንም ቢሆን ታዲያስ በይ ሰው እንዳይሰማሽ